ነው። ጤና ይስጥልን አድማጮች እንደምን ሰነበታችሁ? በኢትዮጵያ መንግስትና በህዋት መካከለ ለሁለት አመታት በተካሄደው ደም አፋሳሽ ጦርነት በቅጡ ባላገገሙት የአማራና የትግራይ ክልል አዋሳኞች ላይ ዳግም ግጭት መቀስቀሱ ብዙዎችን አሳስቧል አሳዝኗልም። የሰሜኑን ጦርነት ያስቆመው የፕሪቶሪያ ስምምነት ተግባራዊ ተደርጎ ሰላም ይመጣል ተብሎ ሲጠበቅ ካለፈው ሚያዝያ 5 እና 6 ጀምሮ በአላማጣ ከተማ በራያ አላማጣ ዛታና ኦፍላ ግጭት ተቀስቅሷል። በዚህ ግጭት የተፈናቀሉ ሰዎች ቁጥር ከ50 ሺህ በላይ መድረሱንም የተባበሩት መንግስታት ድርጅት አስታውቋል። በሺዎች የሚቆጠሩ ተፈናቃዮች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል። ሴቶችና ህፃናት ተፈናቃዮች የሚገኙባቸው ሰብአዊ ይዞታዎች አሳስቦኛል ሲልም ድርጅቱ አስታውቋል። የተቀሰቀሰውን ግጭት ተከትሎ የአማራና የትግራይ ክልል ባለስልጣናት በየግላቸው ባወጡት መግለጫ አንዱ ሌላውን ተወቃሽ አድርገዋል። በአዲስ አበባ የሚገኙት የካናዳ፣ ጀርመንና የፈረንሳይ ኤምባሲን ጨምሮ የቡድን 7 አባል ሀገራት ኤምባሲዎች በጋራ ባወጡት መግለጫ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት እንዲሁም በኢትዮጵያ ዘላቂ ሰላም ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛው መንገድ ነው ብለዋል። የፕሪቶሪያው ስምምነት ሰላም ያመጣል ተብሎ ሲጠበቅ አሁን ዳግም የተቀሰቀሰው ግጭት የታየውን የሰላም ተስፋ ያደበዘዘው ይመስላል። ኢትዮጵያ ሌላ ዙር ግጭትና መፈናቀል ለመሸከም ጫንቃው ይኖራት ይሆን? ባላስፈላጊ ጦርነት ያንን ያህል ህዝብ ካለቀና ከፍተኛ ጉዳት ከደረሰ በኋላ በሁሉም ወገኖች አሁንም የጦርነት ነጋሪት መጎሰሙ በጤና ነው? የሰላም ስምምነቱን ተግባራዊ ለማድረግና ሙሉ ሰላም ለመፍጠር ያልተቻለውስ ለምንድን ነው? በእነዚህ ነጥቦች ላይ አስተያየታቸውን ሊሰጡን ወይዘሮ ቅድስት አሳልፍ የዓለም እርቅና የሰላም ግብረሰናይ ድርጅት ማስተባበሪያ ጽህፈት ቤት ኃላፊ ከአዲስ አበባ፣ ዶክተር ገብረ ኢየሱስ ተክሉ ባህታ በመቀሌ ዩኒቨርሲቲ የግጭትና ግጭት አፈታት ተመራማሪ ከመቀለ፣ ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ተመራማሪ ከአዲስ አበባ፣ እንዲሁም አቶ መንግስቱ አሰፋ ዳዲ የመብቶችና ዲሞክራሲ እድገት ማዕከል የፕሮግራም ስራ አስኪያጅ ከአዲስ አበባ ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። ትግራይና አማራ ክልሎች በሚወዛገቡባቸው አካባቢዎች የተቀሰቀሰውን የሰሞንኛ ግጭት እንዴት አያችሁት? ምንስ ተሰማችሁ? ከወይዘሮ ቅድስት አሳልፍ እጀምራለሁ። እሺ፣ በመጀመሪያ ለዚህ ሀገራዊ ሀሳብ ውይይት እንድሳተፍ በቼቤሌ ስለጋበዛችሁኝ ከልብ አመሰግናለሁ። እጅግ በጥልቅ ሀዘን የተመለከትነው እኔ እንደ አንድ ኢትዮጵያዊት ጦርነቱ ሳይነሳ ከተነሳም በኋላ ጦርነቱ ከቆመም በኋላ በብዙ መስዋዕትነት የታለፈበት ስለሆነ ተስፋ ጭላንጭል ተመለከትን። አሁን ግን ይሄ የተነሳው የጦርነት ጉሰማ እጅግ ልብ የሚሰብር፣ በእርግጥ በጣም የሰው ልጅ የረከሰበት፣ ለሰው ሀዘን የማይታዘንበት፣ ምናልባት ሁለቱም ወገኖች የልቦናቸው ስላልደረሰ የመጀመሪያዎቹም የጦር ተሳታፊዎች፣ አሳታፊዎች፣ አዋጊዎችም ነበሩ። አሁንም ደግሞ በዚሁ ቀጥለው በዚህ መሆናቸው እንደው ለህዝቡ የሚራራ ልብ እንዳጡ የሚያሳይ ስለሆነ እጅግ በጣም ልብ ሰባሪ ነው። ልባችን በጣም ተጎድቷል። አመሰግናለሁ። ዶክተር ገብረ ኢየሱስ ከመቀለ፣ የእርሶስ አስተያየት ምንድን ነው? በስምምነቱ መሰረት በሰላም መፍትሄ ይመጣል ሲባል ወደ ግጭት የተገባበት ግፊት ምክንያቱ ምንድን ነው ይላሉ? ወይል እንግዲህ መጀመሪያ ልክ እኔ በፊት የተናገሩት እህቴ እንደተናገሩት አሁን አይደለም ማዘን የጀመርነው፣ ከአምስት ዓመትም ከስድስት ዓመት ኢቭን አንዳንዶቻችን ጦርነቱ ከመጀመሩ በፊትም የአገሪቱ ያለችበት ሁኔታ በጣም አሳሳቢና አስጨናቂ እንደሆነ ተገንዝበን በወቅቱ እንትን ብለናል። አሁንም ራሱ በፕሪቶሪያው ስምምነት የተደረሰው የተስፋ ምንጭ ግቡ እንዳልመታ የሚያሳይ ነው የሆነው። ዞሮ ዞሮ ለምንድን ነው እኔ የተጠየቁት ለምንድን ነው በዚህ መልኩ እንዲቀጥል የተደረገው የተባለው ቁልፉ ነገር ምንድን ነው? አንድ ላይ ተገናኝቶ ለመነጋገር አለመውቃት ይመስለኛል። ቀደም ብሎ ጦርነቱ ከመካሄድ በፊት ማረም ሲገባ
አሁን እንደገና ይሄን ሁሉ ሚሊየንስ ከከፈልን በኋላ ደግሞ እንደገና ወደ እንደዚህ አይነት ደመና መንጃበቡ እጅግ በጣም ያሳዝናል። ስለዚህ በዚህም በዛም በሁለቱም በኩል ያሉ ፖለቲከኞች በሶስቱም በኩል ማከላው መንግስትም ስራው መስራት አለበት ብዬ ጠብቃለሁ። ስለዚህ ያሳዝናል። ዶክተር ሲሳይ መንግስቴ እርሶስ እንዴት ይገመግሙታል በአማራና ትግራይ አዋሳኝ አካባቢ የተከሰከሰውን ውጥረት? አመሰግናለሁ። ግጭት መከስከስ ዋና መነሻ ብዬ ማምነው ሁለቱም ክልል ፖለቲከኞች ጥንነት የጎደለው ችግሩን በሰላማዊ መንገድ ለመፍታት ፍላጎት ካለማሳየታቸው ጋር ተያይዞ የመጣ ነው። አንዱ ሌላውን እየወነጀለ አንዱ ሌላውን እየተነኮሰ የአካባቢውን የህብረተሰብ ክፍል ያው ችግር ውስጥ እየከተቱ የመጡበት ሁኔታ አለ። ዶክተር እንዳሉት ተገናኝተው ያለመምከር ችግር ነው ብዬ አላምንም። ምክንያቱም ሁለት ሶስት ጊዜ ተገናኝተው እንደመከሩ አውቃለሁ። የፌደራል መንግስትም ባለበት የሁለቱ ክልል አመራሮች ተገናኝተው የተወያዩበት የተነጋገሩበት ሁኔታ ነበረ። ግን ያ ንግግርና ውይይት ከልብ ስላልሆነ እንዲሁ ዝም ብሎ ለይስሙላና ለጊዜው ለመነጋገር ያክል አድርገው ስለወሰዱ በመሰረቱ ችግሩን ሊፈታው አልቻለም። ከዛ ባሻገር ያው እነዚህ አካባቢዎች የኔ ናቸው አይነት ስግብግብ አይነት የፖለቲካ ፍላጎት ለህዝብ የማያስቡ መሬትና ጥቅምን ብቻ ታሳቢ ያደረገ የፖለቲካ እሳቤ ይዘው ስለሚንቀሳቀሱ መሆኑ ነው የታዘብኩት። አቶ መንግስቱ ዳዲ እርሶስ በአማራና ትግራይ ክልል አዋሳይ ላይ የሚታየውን ውጥረት እንዴት አዩት? ለምን እስከዛሬ በስምምነቱ መሰረት ዘላቂ ሰላም አልተገኘም ይላሉ? መልካም። ከዚህ በፊት የተናገሩት እንግዶች እንደተናገሩት በግጭቱ ዳግም የመቀስቀስ ሁኔታ በጣም አሳሳቢ ነው። ይባስ ደግሞ የነዚህ ግጭቶች የመጨረሻ ተጎጂ የሚሆኑት በግጭትም በፖለቲካ ውስጥም ማይሳተፉ ሰላማዊ ዜጎች ናቸው እና ወደ 50 ሺህ የሚጠጉ ሰዎች ሲፈናቀሉ ዳግም የጦርነት ነገር ሲቀሰቀስ በጣም የሚያሳዝን ነገር ነው። ለምን ዘላቂ ሰላም አልመጣም? ለምን ችግሩን በሰላማዊ መንገድ መፍታት አልተቻለም በሚለው የመጀመሪያው በእነዚህ በተለይ የይገባኛል አወዛጋቢ ጥያቄ ያለባቸው በደቡብና በምዕራብ ትግራይ በወልቃይትና በራያ በሚባለው ቦታ ላይ ያሉ ሁኔታዎች እነዛን ችግሮች ለመፍታት አይ ቲንክ አስቸጋሪ ነው ብዬ ነው የማስበው። እኔ የይገባኛል ጥያቄ ያለባቸው ቦታዎች የህግም የኢንስቲቱሽንም ችግር ስላለ በኢትዮጵያ ውስጥ እሱ ቀላል መፍትሄ ይኖራል ብዬ አላስብም። ግን አይቻልም ብዬም አላስብም። ሁለተኛው ግን በኢትዮጵያ ውስጥ ተንሰራፍቶ የሚገኘው ለረጅም ጊዜ የሚቆየው በእነዚህ ግጭቶችና ረጅም ጊዜ በፈጁ የፖለቲካ አለመተማመኖች የተከሰተ በፌዴራል መንግስትም በአማራ ክልል ባሉ የፖለቲካ ኃይሎችም በትግራይ ክልል ባሉ የፖለቲካ ኃይሎችም መካከል ለረጅም ጊዜ የቆየ የአለመተማመን የጥርጣሬ መንፈሶች አሉ። እነዚህ ነገሮች የሰላም ስምምነቱ ትርጉም ባለው መልኩ ወደ ትግበራ እንዳይገቡ አድርጓል እና እነዚህ ነገሮች የዚህ ግጭት አንዱ መንስኤ እንደሆኑ ነው የምገምተው። እና ምናልባት ይሄ የቅንነት ምናምን የሚለው ሳይሆን ትምሙ የሆነ የህግ ማዕቀፍም የኢንስቲቱሽናል አሬንጅመንትም ብሬክዳውን ስላደረገ ችግር ውስጥ ስለገባ አይ ቲንክ በተቋማትም በህግም በፖለቲካ መስተጋብርም በመካከላቸው አለመተማመን ስለሰፈነ ረጅም ጊዜ የቆየ ስለሆነ አይ ቲንክ በዚህ ይመስለኛል ወደ ግጭት እንደዳግም የተገባው። አመሰግናለሁ። አቶ መንግስቱ እንዳሉት የህግ ተቋማት ችግር እንጂ አለመተማመን አይደለም ብለዋል። ዶክተር ገብረ ኢየሱስ ቅድም እንደጠቀሱት የሁለቱ ክልላት ፖለቲከኞችም ሆነ ልሂቃን ቀርበው አለመወያየታቸው ዋነኛ ችግር ነው ብለውታል። ሁለቱ አካላት ለምን አልተወያዩም? እንደሚታወቀው የፕሪቶሪያው ስምምነት ግጭት አስቁሟል። ከሞላ ጎደል በስምምነቱ መሰረት የተፈጸሙ ነገሮች እንዳሉ ሲነገር ሲዘገብም ሰምተናል። ይሁንና ሁለቱ ክልሎች በይገባኛል የሚወዛገቡበት ቦታ ጉዳይ እስካሁን ድረስ መፍትሄ አልተሰጠውም። በዚህ ጉዳይ ላይ ለመወያየት የሁለቱ ክልል ፖለቲከኞች ለምን ወደ ጠረጴዛ ዙሪያ አልመጡ ይላሉ? እኔ ለውይይት አለመቅረባቸውም ዶክተር ሲሳይ እንዳስቀመጡት ይገናኛሉም ይወያያሉም። ዋናው ነገር ግን ምንድን ነው? አንዳንዴ ከቁጥጥራቸው ውጭ የመሆን ነገርም ይታያል። መጀመሪያ ማድረግ ያልነበረባቸው ነገር ምንድን ነው? ፖለቲካችን ሁሉም ሰው ወደ የራሱ የብሔር ምሽግ ገብቶ የሚቆራቆስበት ሁኔታ ስላለ አንደኛው ለምሳሌ አማራው እነዚህ ነገሮችን ከመጀመሪያ አንተ ናቸው እንደዚህ ተደርገው ነው የተወሰዱት የሚል ሰፊ የሆነ ትርክት በህብረተሰቡ ላይ እንዲሰርጥ ተደርገዋል። ስለዚህ ነገሩ ቢተውት እንደ ዋዛ ቢተውት ከህብረተሰቡ የሚደርስባቸው ጫና ከአማርኛ ተናጋሪ ማህበረሰብ የሚደርስባቸው ጫናና ለስልጣናቸው ያለው እንድምታ ያያል። በትግራይም በኩል ተመሳሳይ
ስለዚህ ምንድነው በመሰረቱ እነዚህ ቦታዎች አከራካሪ ሆነበት ምክንያት በአንድ ሀገር ውስጥ የድንበር ጉዳይ አወዛጋቢ ሆነበት የመጀመሪያው ሀገር ኢትዮጵያ ሊሆን ይችላል። በጣም አስቀያም በሆነ መልኩ ክልሎች እኮ ሉዓላዊነት ሊኖራቸው አይገባም። ይሄ ዋናው ምክንያቱ በሁለቱ ልሂቃን መካከል ያለው ያለ መግባባት በታሪክ በእነዚህ ቦታዎች መጨረሻ ላይ እንደመገለጫ እንደውጤት ተከሰተ እንጂ እርስ በርስ ያላቸው የተለያየ ታሪክ መገንዘብ ሁኔታ እርስ በርስ የመናናቅ ያለ መከባበር እነዚህ ነገሮች ለብዙ ጊዜ የሰረጸና ስር የሰደደ ነገር ስላለ እነዚህ ያለ ምክንያት መጣላት ስለማይቻል ነው። አሁን ወልቃይትም ብለው ራያም ብለው እዛ ያለው ህዝብ ለሱ ቢሰጥ ምን እንደሆነ ያውቃል። ግን ደግሞ ከሩቅ ሆኖ ምክንያት እየቀረበ ያለው ለተወሰነ 10 አመታት የቆየ ያለ መግባባት የኤሊቶች ያለ መግባባት እኔ ይበልጥ የመባባል ስሜት ውጤት ነው። ቱ ቢ ኦነስት በሁለቱም በኩል ይህችን ነገር ካስለቀቅ ዋ የሚል የአክቲቪስትም የተወሰነ የማህበረሰብ ክፍልም ስላለ ከስልጣናቸውና ከህልውናቸው የማያያዝ ነገርም ያለ ይመስል። ዶክተር ሲሳይ በተሰጡት ሀሳብ ላይ አስተያየት አለዎት? አዎ፣ ዶክተር ያስቀመጡት በመርህ ደረጃ የሚጋራው ነው። አቶ መንግስቱ የህግ ችግር ስላለ ወይም የተቋም ችግር ስላለ ባሉት ላይ አልስማማም። ለምን? ህጉ አለ፣ የህግ ችግር የለም። አሁን የህገ መንግስቱ አለ። ሁለተኛ፣ አሁን የቅርብ ጊዜ እንኳ የተፈረመውን የፕሪቶሪያውን የሰላም ስምምነት ሰነድ ስናይ በዛ ስምምነት ሰነድ አንቀጽ 10 ንዑስ ቁጥር 4 ላይ እነዚህ አወዛጋቢ የሆኑ ቦታዎች ወይም አካባቢዎች በህገ መንግስቱ መሰረት መፍትሄ ያገኛሉ ይላል። ስለዚህ በዚህ ጉዳይ ላይ ተማምነው ህጉንም ያለው ተቋምም ፌዴሬሽን ምክር ቤት አለ። ይሄን ለማስተናገድ የሚያስችል ተቋም ነው። ከዚህ በፊትም በተግባር የታየ ነው። የስልጤን ጉዳይ መልሷን በኦሮሚያና በሶማሌ መካከል የነበረ አካባቢ ችግርና ውዝግብ መፍትሄ ለመስጠት ሞክሯን በህዝበ ውሳኔ። ሌሎችም አካባቢ የአማራ ክልል ተነስቶ የነበረ የቅማንት ጉዳይ ተመሳሳይ አይነት ምላሽ አግኝቷል። ስለዚህ ህጉ አለ፣ ተቋምም አለ። ይሄን መስራት የሚችል ብሔራዊ ምርጫ ቦርድ አለ። ከታዘዘ ይህን ማከናወን ይችላል። ችግሩ ያለው በትግራይና በአማራ ዋሳኝ አካባቢ ያለው ውዝግብ አንደኛ ህጉን በዚህ ጊዜ ይረሱታል። አንዳንድ ለምሳሌ የትግራይ ፖለቲከኞች እኮ እነዚህ አካባቢዎች አወዛጋቢ አይደሉም፣ የትግራይ መሆናቸው ይታወቃል ብለው በሚዲያ ላይ ሲገልጹ እንሰማለን። ነገር ግን አወዛጋቢ መሆናቸውን አምነው ተቀብለው ደግሞ ፕሪቶሪያ ላይ ተስማምተዋል። ንዑስ አንቀጽ ተካቷል። contested areas should be resolved in accordance with the federal constitution የሚል the parties commit ብሎ ነው ቁርጠኛ ናቸው ብሎ ነው እንደውም የሚገልጸው። ስለዚህ ይሄን አምኖ መቀበል ላይ የራሱ ችግር እንዳለበት ማየት ይቻላል። ሁለተኛ፣ ህገ መንግስቱ ሌሎች ላይ እንዲሰራ ይፈልጋል እንጂ በራስ ላይ ሲመጣ እሱን ተቀብሎ ተግባራዊ ለማድረግ ያለመፈለግ አይነት አስተሳሰብ አለ። ትልቁ ችግር ግን ብዬ የማስበው ለእነዚህ አካባቢ ነዋሪ ህዝቦች ሀሳብ ፍላጎት ቅድሚያ ያለመስጠት ለራሳቸው ፖለቲካዊ ፍላጎት ቅድም ዶክተር ገብረሃንስም እንዳለው ወይም በተለያየ መልኩ ጫና ይደርስባቸዋል። አለዚያም ደግሞ የእነዛን አካባቢዎች ሪሶርስ ነው ወይም ሀብት ነው የሚፈልጉት፣ መሬቱን ነው የሚፈልጉት። ስለዚህ አካባቢ የኔ ነው የሚል ውዝግብ የሚነሳበት ሁኔታ አለ። ከዛ ውጭ ግን የህዝቡን ፍላጎት ታሳቢ ከተደረገ ባህል፣ ታሪካቸውን፣ ስነልቦናቸውን፣ ሌሎችም ትስስራቸውን ታሳቢ አድርጎ ወደሚፈልጉት እንዲወስኑ መፍቀድ ይጠበቅባቸዋል። ይሄን ለመፍቀድ ፍላጎት ስላላሳዩ ነው ይሄን ሁኔታ ለመውሰድ ለመጋራት ቁርጠኛ መሆን ስለቸገራቸው ነው። የፍላጎት ማጣት ላይ ላዩን ይላሉ እንጂ ቁርጠኛ ሆነው የእነዚህን ህዝቦች ችግር ለመፍታት ዝግጁ አለመሆናቸውንም እያየን ነው፣ በተግባርም እያየን ነው። በየሚዲያው የሚናገሩትን ነገርም ስንሰማ ይሄን ታሳቢ ያደረገ እንደሆነ ማየት ያስፈልጋል። አቶ መንግስቱ፣ ዶክተር ሲሳይ እንደጠቀሱት የህግ ማዕቀፍ አለ፣ የተቋም ችግር የለም፣ ግን ነገሮችን ለማስፈጸም ዳተኝነት ይታያል ነው። የተቀሰቀሰውን ውዝግብ በተመለከተ መፍትሄ ለመስጠት ከመጀመሪያውም ፍላጎት አልታየም፣ በፖለቲከኞችም በምሁራንም ብለዋል። በዚህ ሀሳብ ይስማማሉ? እኔ አክቹዋሊ ማለት የፈለግኩት አሁን መጨረሻ ላይ ዶክተር ሲሳይ አብራሩትን ነው። እኔ ህግም እና ተቋም የለም የሚል ሳይሆን ህግና ተቋም ላይ ያለው እምነትና ትግበራ ኦልሞስት የለም ከማለት አንጻር ነው። ህግ ቢኖርም ይታወቃል፣ ህገ መንግስቱ አለ። ህገ መንግስቱን አድርገው ደግሞ የሰላም ስምምነት በፕሪቶሪያ ተስማምቶ ፈርመዋል። ነገር ግን ለዛ የሚያሳዩት ቁርጠኝነት ዝቅተኛ ነው። ብዙ ጊዜም ደግሞ ወደ ግጭት ሲነሳ ህጉን ሳይሆን የባለቤትነት ጥያቄውን ማጦዝ ነገሩን ወደ ፖለቲካዊ መውሰድ እንጂ በህግና በተቋም የማመን ችግር አለ ማለት ነው እንጂ የህግና ተቋም የለም ከማለት አንጻር አይደለም ያንን ያነሳሁት። እስካሁን ድረስ ወደዛ ቢኬድ ኖሮ በሁለቱም በኩል በአማራ ክልልም በትግራይ ክልልም ብዙ ጊዜ የሚነሳው ህገ መንግስቱንም ሆነ የሰላም ስምምነቱን በሚቃረን መልኩ ብዙ ጊዜ አብሶሉት የሆነ ፍጹማዊ የሆነ የባለቤትነት ጥያቄ ነው የሚያሳዩት።
ያ ማለት ጥያቄ እንደሚነሳባቸው እንኳን እውቅና አይሰጡም ማለት ነው። ያ ማለት ባለው የህግ ማዕቀፍም ኤግዚስት በሚያደርጉ የተቋማትም ያለማመን አለ ለማለት ነው እንጂ ይሄንን የሚዳኝ ህግም የሚያስፈጽም አካልም ወይ ደግሞ ተቋም የለም ከማለት አንጻር አይደለም። አመሰግናለሁኝ ወይዘሮ ቅድስት። ባላስፈላጊ ጦርነት ያን ያህል ህዝብ ካለቀና ከፍተኛ ጉዳት ከደረሰ በኋላ በሁለቱም ወገኖች አሁንም የጦርነት ነጋሪት መጎሰሙ የጤና አይደለም ታመናል የሚሉ ሰዎች አሉ። እና በአንድ ሀገር ውስጥ ይሄ እኔ ነው ይሄ እኔ ነው ብሎ አሁንም ጦርነት መቀስቀሱ በደሃው ህዝብ ላይ በኗሪው ላይ የሚያደርሰውን ተጽዕኖ እንዴት ይመለከቱታል? መቼም ይሄ ግልጽ ያለ ነው። አሁን በጣም በከፍተኛ ችግር እየተቸገርን ያለ ነው። የብዙ ኢትዮጵያውያን ምሁራንም ሊቃንም እንበላቸው የፖለቲካ ሰዎች የብዙዎች ዝምታ የብዙዎች ደግሞ ሽንፈትን ያለ መቀበል እና ያለ መውደድ። በዚህ አጋጣሚ ጦርነት ባለበት ሁሉ ዋጋ የሚከፍለው ድሃ እናት መከራዋን አይታ አንድ ቀን ያርፍልኛል ብላ ያለችው ልጇን ነው። ጦርነት ልጅ አይወልድም ብያለሁ ከዚህ በፊትም፣ አሁንም ልጆቿን እያስረከበች እየቀጠለች ነው ያለች። ይሄ ምንድን ነው እንግዲህ? አለመመጠን ነው። ሰብአዊነትን አለማስቀደም፣ በዜግነት ክብር አለመስጠት። እንደተባለው ተቋማት በሚገባቸው ደረጃ አይደሉም። ነፃ የሆነ ተቋም እውነት ለመናገር ፍትህንም ለማስፈን የለም። ሁሉም እየሄደ በአንድ ጥላ ስር ነው የሚሰባሰብ ያሉ። ስለዚህ ራሱ ዳኛ ራሱ ፈራጅ ሊሆን አይችል እና አጠቃላይ ምንድን ነው የብዙዎች ዝምታ። ከዛ ቀጥሎ ደግሞ ያሉትም ሰዎች ደግሞ የማይመጥን መሆን እየታወቀ ትላንት ያንን ሁሉ በደል ትላንት ያንን ሁሉ እንቅፋት ትላንት ያንን ሁሉ እንባ ያስነቡት ሰዎች ናቸው እስቲል አሁንም ወደ ድርድር የሚመጡት። እውን ኢትዮጵያ ሰው አታለች? እውን ኢትዮጵያ ማህፀን የወለደችው ልጅ የላትም? ምን አለበት ሰው እኮ ከዚህ ልወለድ ከዚህ ልፈጠር ብሎ ሁሉም ሰው እንዳልመጣ እያንዳንዱ እንኳን የተማረው ማንም ሰው ያውቃል። ከፈጣሪ ተጣልተን ከትውልድ ተጣልተን ከህሊና ተጣልተን አሁን ደግሞ የበለጠ በድሆች መቀለዱ መቼም እኔ ፈጣሪ አሁን ከዚህ በኋላ ዝም ይላል ብዬ አላስብም። ማንም በየትኛውም ክልል ያለ እንደ ህዝብ የሚታየው ጦርነቱን እንደማይደግፈው ግልጽ ነው። አሁንም ሊቃኖቹ ባለስልጣኖቹ ይህንን ነገር ይፈልጉታል። ምክንያቱም ያለውን ገመና ለመክደን ይቀጥላል የሚል ነው እኔ እንደኔ እንደ ዜጋ ስመለከተው። ስለዚህ መፍትሄ ሰጪዎች እባካችሁን ወደፊት ኑና እቺን ሀገር ታደጓት። አሁን እኮ የአሁኑ ባሰ። በራሱ መፈናቀል፣ የከተማው መፈናቀል፣ የገጠሩ መፈናቀል፣ የሁሉ በደል የሚደርሰው እንደውም አማኝ ህዝብ ያላት ፈሪሃ ፈጣሪ ያለው ሙስሊሙ ብንለው ክርስቲያኑ ብንለው ስላለን ይህን ያክል የኖረው ከሞት ወዲያ ህይወት እንዳለ የሚያምነው ማህበረሰብ ስለበዛ ነው። ይሄ ሁሉ ዓለም የተሰራጨ ዓለምን የሚጠቅም ለዓለም ቤዛ የሚሆን ትውልድ ያፈራች ኢትዮጵያ በገዛ ልጆቿ ይህ ሁሉ መዓት ሲወርድባት ዝም ያሉ ሁሉ ወደፊት ቢመጡ ይበቃል። እንዴ አካል እኮ ብዙ ብልቶች እንዳሉት እያንዳንዱ የራሳቸውን ስራ እንደሚሰሩት ሁሉ እኮ ሰሜኑ፣ ምስራቁ፣ ምዕራቡ፣ ደቡቡም ያስፈልጋል። አንዱ ለአንዱ ከአንዱ የመጣው ለአንዱ ይሆናል። እንደ ሰላም እናት ብዙ ጥረናል፣ አሁንም ወደፊት እንጥራለን። መፍትሄ የሌለው ችግር የለም። ግን እነሱ ብቻቸውን መፍትሄ ያመጣሉ ብዬ አላስብም። ወደፊት ቢመጡ ምሁራኑ ከልብ ተነጋግረው ሰብአዊነት ቅድሚያ ቢሰጠው መፍትሄ ይመጣል ብዬ አስባለሁ። ቡድንተኝነቱን ትንሽ ብናዘገየውና ወደ መጨረሻ ብናመጣው መልካም ውጤት ላይ እንመጣለን እና ባንጠየቅ ነው የምለው። ወይዘሮ ቅድስት መፍትሄ የሌለው ችግር የለም ብለዋል። ዶክተር ገብረ ኢየሱስ ቀደም ሲል ጠቀስ እንዳደረጉት ኢትዮጵያ ውስጥ ብቻ ነው ሉዓላዊ ክልል ያለው የኔኔ ተብሎ ነዋሪ ውጥረት ውስጥ እንዲገባ የሚሆነው ብለዋል። እንደሚታወቀው ኢትዮጵያ ውስጥ ካለው ነዋሪ መካከል 70% ያህሉ ወጣት ነው። አገሪቱ የነገ አገር ተረካቢን ከማፍራት ይልቅ አሁን ወጣቱ ግጭት ውስጥ እንዲገባ እየተገደደ ነው። ይህ ደግሞ የፖለቲከኞች ትክክለኛ ያልሆነ ድምር ነው የሚሉ አስተያየቶች በብዛት ይሰማሉና አሁን ትግራይና አማራ ክልል አዋሳኝ ላይ በቦታ ይገባኛል ጥያቄ የተቀሰቀሰውን ውጥረት እንዴት ነው ማርገብ የሚቻለው? እንዴት ነው መፍትሄስ የሚገኝለት? እንደኔ እምነት ዋናው የችግሩ ግጭት መነሻ አሁንም አላገኘ ነው። የግጭት መነሻ ለምሳሌ አሁን በህገ መንግስቱ ወልቃይትም ራያም ወይም ወደ ትግራይ ወይም ወደ አማራ ቢደረግ ሰላም ይመጣል ብሎ የሚጠብቅ ካለ የዋህን። ለምን? ዋናው የግጭት መነሻ የልሂቃን የስልጣን ሽኩቻ ነው። ስለዚህ ልሂቃን ለስልጣን ያላቸው ፍላጎት
ከአገር በላይ እንዳልሆነ አገሪቱ ከፈረሰች ደግሞ ያንን የሚመኝቱም ስልጣን ይቅርና ህይወታቸውም ራሱ ሊያሰጋ እንደሚችል ሊገነዘቡ ይገባል። ስለዚህ እኔ ዋና መፍትሄ የምለው በቦርደር ላይ ያለው ነገር ወይም ደግሞ አዋሳኝ ያለው ነገር ብቻ አይደለም። አንደኛ ነገር አንድ አገር አለን። በዚህ አንድ አገር ላይ መኖር ይገባናል። ብንወድም ብንጠላም አማራጭ የለም። የመበታተን አማራጭ ከፈለግን የተቆራቆስን ለመኖር ወስነናል ማለት ነው። ስለዚህ የተቆራቆስን ላለመኖር ተከባብረን በአንድ አገር መኖር የሚል ምርጫ መውሰድ፣ ይህንን ምርጫ ከወሰድ በኋላ ለድንበሩ እኔ ችግር አለበት ብዬ አላስብም። ለምሳሌ አሁን ከግጭት በፊት የነበረችውን ትግራይ ብትመልስ በዛ ጠግቦ ዝም የሚል ትግራይ ካለ ተሸውደዋል ነው የምለው እኔ። ጣና ለማን ሊሆን ነው? ወይም ደግሞ አዲስ አበባ ለማን ሊሆን ነው? አገሪቱ የጋራ ነች። የትም ቦታ ሄጄ መኖር አለብኝ። ወይም ደግሞ ከተከዘ ምላሽ በሙሉ ተሰጥቶሃል ብሎ ቢባል የሚጨፍር አማራ ካለም በጣም በጣም የተዛባ አእምሮ ያለው ብዬ ነው የማስበው። ወላጆቼ መስዋዕትነት የከፈሉበት አድዋ የት ሊሄድ ነው? የሲቪላይዜሽን የምንጭ አክሱምስ የት ሊገባ ነው የሚል ጥያቄ ማንሳት አለበት። ስለዚህ ዋናው ነገር የራያና የወልቃይት ጉዳይ ምልክቶች ወይም ደግሞ ሰው መቼም ዝም ብሎ አይጣላም። ሲጣላ የሆነ ምክንያት ያመጣል፣ ቀደም ብዬ ተናግሬዋለሁ። ስለዚህ ችግሮቻችን ከዛ በላይ ናቸው። አሁን ኢሊቶቻችን መደረግ አለበት ብዬ የማስበው አንደኛ ስለ ስልጣን ያላቸው ነገር በልክ መሆን አለበት። አገር ሲባል ከስልጣን በላይ አይደለም የሚል ሀሳብ መግባባት መቻል አለባቸው። ዶክተር ገብረ ኢየሱስ የሊቃኑን ሽኩቻ እንዴት እናስቆመው? ህዝቡ እንዴት ሊያስቆመው ይችላል? አሁን ደሃው ህዝብ እንዴት ያስቆመው? ለዛ ነው ወደዛ ልመጣ ነው። ህዝቡም ራሱ እኔ ተጠያቂ ነው የማደርገው። መቤት እኔ እንደ ማርክሲስቶች የሚሉት ሁሉም ነገር ወደ ፖለቲከኞችም የመደፍደፍ አባዜም አልቀበለውም። ለምን ካልሽኝ፣ ለምሳሌ የትግራይ ላይ የተካሄደው ጦርነት የተወሰነ የህዝብ ድጋፍም ነበረበት ብዬ አስባለሁ። ስለዚህ ህዝቡም ራሱ ህሊና መግዛት አለበት። አክቲቪስትም በይው በተለያየ መልክ በሬዲዮም ሀሳብ የሚሰጠው በትምህርት ቤት የሚያስተምረው ካድሬው የበታችም ሰው ራሱ ልብ መግዛት አለበት ብዬ አስባለሁ። እነዚህ ፖለቲከኞች እኮ ግፋ በለው የሚላቸው ህዝቡ ነው። አንዳንድ ጊዜ እንዲያውም አሁን ፖለቲከኞቹ ቆርጠው ወደ ሆነ መፍትሄ እንዳይገቡ ከኋላ ያላባቸው ጫናም ይታየኛል። እኔ ህብረተሰቡ ራሱ ጦርነት እንደማያዋጣው መገንዘብ መቻል አለብን። ህዝቡ ራሱ ነጻ አይደለም እያልኩ ጦርነት እንደማያስፈልገው ጦርነት ሲሰው ኖ አይሆንም ማለት ይጠበቅበታል። አስረዳኝ፣ ለምንድን ነው የምዋጋው? ቦርደር ላይ በዚህ ላይ አልቆምም እኔ፣ ሌላውም የኔ ነው፣ እዛ ያለም ወንድሜ ነው የሚል ከህዝቡም ከአማራም ከትግራይም ህዝብ ከምሁሩም አስተማሪውም ነጋዴውም በሙሉ ተጽዕኖ ማሳደር መቻል አለበት። እነሱ ወደ ነዱት መሄድ የለበትም። ወይም ደግሞ እነሱ ሰላማዊ መንገድ ሲመርጡ ለምን እንደዚህ አረክ ብሎ እኮ ጥላሸት ነው እኮ የሚቀባቸው። ገና ለገና ሳይስማሙ እኮ ሽጦን መጣ ብሎ ነው እኮ የማህበራዊ ሚዲያም የሌላ ሚዲያም እኮ በተለይ የዲያስፖራ ኮሚኒቲ ካየ ነው እነሱንም እኮ ቀርቅሮ አንዳንድ ጊዜ ተሸካሚ ያደርጋቸዋል፣ አንዳንድ ጊዜ ባንዳ ያደርጋቸዋል፣ አንዳንድ ጊዜ ወዳልተፈለገ አቅጣጫ እንዲሄድ እኮ ተጽዕኖ እኮ እያደረባቸው ነው። ስለዚህ እኔ አሁን የጀርመን ድምፅ ሬዲዮ ብዙ ሰው ያዳምጠዋል የሚል ግምት አለኝ። አጠቃላይ በተለይ በአማራና ትግራይ ለኢትዮጵያ ህዝብ በሙሉ ማስተላለፍ የምፈልገው መልእክት ህዝቡ ራሱ ከጦርነት ናፋቂነት ከጀብደኝነትና ከተስፋፊነት አስተሳሰብ ህዝቡም ነጻ መውጣት አለበት። በአንድ አገር እስከተኖረ ድረስ በውጊያ መሆን የለበትም የሚል እንጂ የፖለቲከኞቹ ወደ በየነሱ ቦታ ላይ ሆነ ስታየው ጫና አለባቸው። እስቲ አሁን ምንድን ነው የሚባሉት? አንዳንድ ጊዜ ባንዳ ይሏቸዋል፣ አንዳንድ ጊዜ ምን ተሸካሚ ይሏቸዋል፣ አንዳንድ ጊዜ የማይባሉት ነገር የለም። ይሄ ማለት እንዲዋጉ ውጊያው እንዲቀጥል እንዲያደርጉ መገፋፋት ማለት ነው። ስለዚህ ፖለቲከኞች ብቻ ሳይሆን ህዝቡም ራሱ አደብ መግዛት አለበት። የአንድ አገር ስሜት፣ የወንድማማችነት ስሜት፣ የአብሮ መኖር ስሜት፣ የድንበር የለሽነት ስሜት በህዝቡ ማደግ አለበት። ይህንንም ለፖለቲከኞቹ ተጽዕኖ ማሳደር አለበት የሚል ነው። አመሰግናለሁ። አመሰግናለሁኝ። አቶ መንግስቱ አሰፋ አስተያየት አለዎት? በአጠቃላይ እስማማለሁ፣ ግን በኢትዮጵያ ውስጥ ያው ችግር ከተከሰተ በጣም ጊዜ ቆይቷል። ወደ ህዝቡ እየወጣ ያለው የመከፋፈል የጦርነት ናፋቂነት ከመሬት ነው የተነሳው ብዬ አላስብም። ለረጅም ጊዜ በኢትዮጵያ ውስጥ የቆየው አለመግባባት በጣም መሰረታዊ በሆኑ ሀገራዊ ጉዳዮች ላይ በስምምነት ላይ አለመደረስ፣ ቅድም እንዳነሳሁት አሁን ለምሳሌ ኢትዮጵያ ህገ መንግስት አላት ይባላል፣ በፌዴራላዊ አስተዳደር ስርዓት ነው የምተዳደረው ይባላል። እነዚህ ነገሮች ግን ብዙ ጊዜ በኢትዮጵያ ውስጥ የግጭት የአለመግባባት በጣም የተካረረ የፖለቲካ አለመግባባቶች ምክንያት ሲሆኑ ይታያል እና ይሄ ነገር ደግሞ ለረጅም ጊዜ በሚቆይ የግጭት ያለመግባባት አንዳንድ ጊዜ ደግሞ ለረጅም ጊዜ በሚቆዩ የጦርነት ትርክት ውስጥ የቆየ ማህበረሰብ ወደዚህ አይነት ሁኔታ መሄዱ አይቀርም እና አይ ቲንክ እኔ መጀመር ያለበት ስቲል የህዝቡ እንዳለ ሆኖ ተጠያቂነት ማድረግ እንዳለ ሆኖ፣ ነገር ግን በልሂቃኑ መካከል ያለው ያለመግባባት ደረጃ በጣም አሳሳቢ ስለሆነ
እዛ ቢጀምር የሚል ነገር አለኝ እኔ። እነዚህ ነገሮች ለመፍታት የሚፕሮፖዝ የሚደረጉ የመፍትሄ አቅጣጫዎች አሉ። ለምሳሌ በሁለት አመት የሞላው የናሽናል ዳያሎግ ወይ ደግሞ አግራዊ ምክክር አለ። እንደውም ደግሞ በግጭት አውድ ውስጥ በተከሰቱ የሰብአዊ ጥሰቶችን አድሬስ አረጋለ የሚባለው የሽግግር ፍትህ አለ። ሌላኛው አሁን ቅርብ ጊዜ ትላንትም የኢትዮጵያ መንግስት ብሔራዊ ደህንነት ምክር ቤት ያወጣው የትጥቅ መፍታት ወይ ደግሞ የብሔራዊ ተሐድሶ ኮሚሽን አለ። እነዚህ ናሽናል ኢኒሼቲቭዎች ወይ ደግሞ ብሔራዊ ተነሳስቶቶች ብዙ ጊዜ የግጭት ያለመግባባት ምክንያት ሲሆኑ ይታያሉ። ስለዚህ እኔ መሰረታዊ በሆኑ የኢትዮጵያ ጉዳዮች ላይ፣ ህጎች ላይ፣ የአስተዳደር ዘይቤ ላይ፣ የአብሮነት ማዕቀፎች ላይ ህዝቡ ሳይሆን ልሂቃኑ እንደገና መገምገም አለባቸው። ሲሪየስ በሆነ ወይ ደግሞ በጣም የታሰበበት ድርድር ያስፈልጋል ብዬ ነው የማስበው። እኔ በቀላሉ እነዚህ ነገሮች መፍታት ይቻላል ብዬ አላስብም። ረጅም ጊዜ የሚቆይ የድርድር ኢንጌጅመንት ያስፈልጋል። ያ ነገር ደግሞ ሁሉን አቃፊ መሆን አለበት። ዘላቂ መፍትሄን ማምጣት ላይ የሚያተኩር መሆን አለበት። ወደፊት አብሮ መኖራችንን የሚያረጋግጡ መሆን አለባቸው ብዬ ነው። እስከ ዛሬ ህዝቡ እንደው ባለፉት ከስድስት ዓመታት ወዲህ እንጂ ከዛ በፊት ህዝቡ አነሰብ በዛ አንድ ላይ ተሳስቦ አንተ ትብስ ብሎ ነበር የሚኖረው እና አሁን ግን ብረት እስከ መማዘዝ እንደውም ድንበር እስከ መጠያየቅና እስከ መጋደል ድረስ መድረሱ አንዱን ማባረሩ በጣም እየጠነከረ የመጣው ምንድን ነው ይላሉ። ዋናው ምክንያት የማስበው ረጅም ጊዜ ቆይቷል። የኢትዮጵያ ችግር አሁን አይደለም የተነሳ፣ ብዙ አስርት ዓመታትን የቆየ ነው። እነዚህ ችግሮች መሰረታዊ በሆነ መልኩ አልተፈቱም። መግባባት ያልተደረሰባቸው ነገሮች አሉ። ሉክ የኢትዮጵያ ህዝብ ባለፈ ታሪክ የሚጣላ ህዝብ ነው። አሁን ባለው ነባራዊ ሁኔታውን የሚረዳበት የሚጋጭበት ህዝብ ነው። ሀገርን አንድ ያደርጋሉ ተብሎ የሚታሰቡት የታሪክ፣ የጀግኖች፣ የምልክት፣ የቋንቋ ላይ አሁን ባሉ ሁኔታዎች የሚጣላ ህዝብ ነው። እንዲሁም ደግሞ የጋራ ወደፊት እጣ ፋንታው በምን መልኩ ነው መግባባት ያለበት በሚለው ላይ ወይ ደግሞ የጋራ ራዕይ ላይ በመቅረጽ ላይ የማይስማማ ህዝብ ነው። ይሄ የዛሬ ስድስት ዓመት የተፈጠረ ነገር አይደለም። ረጅም ጊዜ የቆየ የትርክትም አንዳንድ ጊዜ የፖለቲካ ሂደቶችም የፈጠሯቸው የረጅም ጊዜ ግጭቶች ውጤቶች ናቸው። አሁን ለምሳሌ የዛሬ 10 ዓመት 5 ዓመት በፊት የኢትዮጵያ ህዝብ አንቺ ትብስ አንተ ትብስ በሚል ብቻ ነው የኖረው ብዬ አላስብም። ያኔ አሁን ባለው ሁኔታ የስርዓት መፍረስ ወይ ደግሞ በአንጻራዊ ነው እያወራ ያለሁት የመንግስት ቁጥጥር አላነሰም በዛሬ ሁኔታ ማለት ነው። ግጭቶች በዚህ ደረጃ አልተስፋፉም። ታጣቂ ኃይሎች በጣም ታሪካዊ በሆነው ሁኔታ ምናልባት ከመቶ ምናምን ዓመት በኋላ ነው በዚህ ደረጃ ኢትዮጵያ ዲሴንትራላይዝ የተደረገ የቫይለንስ መጠን ወይ ደግሞ የግጭት ቁጥጥር ሚዛን ከመንግስት ውጭ ወዳሉ ኃይሎች የተዛመተው። ስለዚህ እነዚህ ነገሮች በህዝቡ ላይ የሚፈጥሩት ጫና አለ ማለት ነው። ስለዚህ በመሰረታዊነት የኢትዮጵያ ምንነት ላይ የኢትዮጵያ ቢያንስ የወደፊት እጣ ፋንታው ላይ እንዴት ኢትዮጵያ ህዝብ አብሮ ይኖራል በሚሉ ነገሮች ላይ መስማማት አለባት። እነዚህ የድንበር ግጭቶች፣ የመሬት ይገባኛል ጥያቄዎች ምልክቶቹ ናቸው እንጂ በሽታው ከስር መሰረቱ የኢትዮጵያ ሀገር በጣም በጣም መሰረታዊ በሆነ ሁኔታ ኤሊቶቹ መካከል ቢያንስ መሰረታዊ የሆነ መግባባት ያልተደረሰባቸው ነገሮች አሉ። እነዚህ ነገሮች ደግሞ መግባባት ያልተደረሰባቸው ግጭቶች ወይ አለመስማማቶች ደግሞ ወደ ህዝብ እየተዛመቱ ወደ ህዝብ ወደ መዝለቅ ደረጃ ያንን አዝማሚያ እያየን ነው። ለዚህ ውጣልኝ የሚል ነገር የድንበርን ማካለል በታጠቀ ወይ ደግሞ ከመንግስት ውጭ ባለ የታጠቀ ኃይል የመታመን አባዜ አንዳንድ ሰዎች ድሮ የመንግስት አካል የነበሩ ሰዎች ዛሬ ከመንግስት ውጭ ባለ ታጣቂ የመታመን እነሱን የማበረታታት እነዚህ ነገሮች የመጡት ከመሬት ተነስቶ ነው ብዬ አላስብም። እኔ ረጅም ጊዜ የቆየ የኢትዮጵያ ውስጥ ያልተፈታ ስር የሰደደ አለመግባባቶች ወደ ግጭት እያመሩ ነው። እነዚህ ነገሮች ደግሞ ህዝቡን ዋጋ እያስከፈሉ የሀገርን ቀጣይነት እንኳን ጥያቄ ውስጥ እያስገቡ ያሉበት ሁኔታ ነው ያለ። ዶክተር ሲሳይ መንግስቴ እርሶስ አስተያየት አሉት እዚህ ላይ? እንደው የሊቃን ሽኩቻን እንዴት ማስቆም ይቻላል? ይሄ በተለይ በአዋሳኝ ቦታ ይጋባኛል ጥያቄ ውዝግቡን እንደው እንዴት መፍታት ይቻላል? እውነት ነው እንግዲህ አንድ መታሰብ ያለበት የኢትዮጵያ ፖለቲካ አሁን እየተቃኘበት ያለው ሁኔታ ለችግሩ መንስኤ ነው ብዬ ነው የማስበው። እሱም ማለት ምን ማለት ነው? ብሔር ተኮር ሆኖ የተደራጀ በቡድን መስርቶ ትግል አካሂዶ በብሔር ስም ስልጣን የያዘ ኃይል ባለፉት 30-40 ዓመታት እያየን ነው። ስለዚህ ይሄ ከመነሻው ዝም ብሎ አይደለም የተነሳው፣ የብሔራዊ ጭቆና አለ ብሎ የተነሳ ነው። የጨቋኝ ተጨቋኝ ትርክት መሰረት አድርጎ የተነሳ ነው። አንድን ማህበረሰብ ጨቋኝ፣ ሌሎችን ደግሞ ተጨቋኝ አድርጎ በማንፌስቶ ጭምር አስደግፎ በጠላትነት ፈርጆ ወደ ትግል የገባበት በኋላ ይሄን ትርክት ይዞ መንግስት የፖለቲካ ስልጣን የያዘበት ሁኔታ ነበረ። ስለዚህ ይሄን ስልጣን ተጠቅሞ ጠላት ብሎ የፈረጀው ማህበረሰብ ባገኘው አጋጣሚ የማጥቃት፣ ያኛው ጠላት ተብሎ የተፈረጀው ማህበረሰብ ተወካይ ወይም ፖለቲከኛ ነኝ የሚለው ደግሞ ከዛ ለመከላከል የሚያደርገው ፍትጌ አለ። እነዚህ ነገሮች ተደማምረው ሲታዩ ባለፉት 5 እና 6 ዓመታት ብቻ ሳይሆን በዋነኛነት ከ1983
84 ጀምሮ በግልጽ የሚታይ የመግደል የማፈናቀል ንብረት የመዝረፍ በግልጽ ይታይ በአደባባይ ይታይ የነበረበት ሁኔታ አለ። ይሄን እንግዲህ በሌሎች አካባቢ በተለይም ወይም አሁን ኦሮሚያ ብሎ በሚታወቀው አካባቢ ባርሲ በአርባ ጉጉ በወተር በበደኖ በመሳሰሉት ምን ያህል ግድያዎች ፈጸሙ እንደነበረ 84 ላይ በጊዜው ተዘግበዋል። በደቡብ ጉራፈርዳ አካባቢ በርካታ አማራዎች ወይም በሺዎች የሚቆጠሩ አማራዎች እንዲፈናቀሉ የተደረገበት በቤንሻንጉል ጉሙዝ በወለጋ እና በሌሎችም ባለፉት 30 አመታት በግልጽ የሚታይ መፈናቀልና ግድያዎች ንብረት መዝረፍ ውጡልኝ ማለት ነገር ነበር። ያለፉት 5 አመታት ተባብሶ ያ በዛው ጎለጎንም የተሰራው የተሳፋተ ትርክት የውሸት ትርክት መርዝ ተዘርቶ በጣም ከሚገባው በላይ ጡዞ የመጣባቸውና ያ መገለጫ ሆኖ ያየንበት ነው። እንግዲህ የባለፉት 5-6 አመታትን ፍናይ ከባለፈው የከፋ እንዲሆን ሆኗል። ያ ደግሞ የባለፉት 30 አመታት ተዘራው ዘር ውጤት ተደርጎ ሊታይ ይችላል። ስለዚህ መፍትሄውም ሊሆን የሚችለው ከዚህ አንፃር ነው መታየት ያለው። የህገ መንግስታችን የተቃኘበት መንገድ ብሔር ተኮር ነው። ብሔርን መሰረት አድርጎ ነው የተነሳው። ፖለቲካችን ሁሉ የክልሎች አከላለል ቋንቋን ብሔርን መሰረት አድርገው ነው የተቃኙት። በዚህ ምክንያት ብቻ አይደለም የሚቆመው። ህገ መንግስቱ እያንዳንዱ ብሔር ብሔረሰብ በማንኛውም ጊዜ ሀገር የመሆን ነፃ ሀገር የመመስረት መብት እንዳለው በህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 ላይ አስቀምጧል። ምንም አይነት ቅድመ ሁኔታ የለም፣ ምንም አይነት መስፈርት የለም። ብሔር ብሔረሰብ መባሉ ብቻ በቂ ሆኖ በማንኛውም ጊዜ ሀገር መመስረት እንዲችል አድርጎታል። ያ ማለት ምንድነው? ክልሎችም በብሔር እስከተቃኙ ድረስ ነገ ሀገር ሆናለሁ ብሎ የሚያስብ ክልል ወይም የሚያስብ ብሔር ብሔረሰብ ነው ያለው። እንደዛ ሲሆን መሬት ደግሞ መሰረቱ ነው። ለዛ ነው አዋሳኝ አካባቢዎች ላይ በትግራይና በአማራ ጎልቶ ተነሳ እንጂ በኦሮሚያና በሶማሌ መካከል አለ፣ በኦሮሚያና በአማራ መካከል ሸዋ አካባቢ ላይ የሚነሳ ጥያቄ አለ። የሸዋ አማራ የማንነት አስመላሽ ኮሚቴ ተብሎ እኮ ተቋቁሟል። በተለይ ደራ አካባቢ መነሻ አድርጎ በቤንሻንጉል ጉሙዝና በአማራ መካከል የሚነሳ በተለይ የመተከልና አካባቢው ጥያቄ አለ። በሌሎችም በደቡብ በሲዳማና በኦሮሚያ በሌሎችም አካባቢ እንዲህ አይነት አወዛጋቢ የሆኑ አካባቢዎች አሉ። ድንበር የሚለው ለአገሮች የሚሰራ ነው። አዋሳኝ አስተዳደር ወሰን ብለን ልንወስደው እንችላለን። በእንግሊዘኛው ቦርደር እና ባውንደሪ የሚለው ነው። ቦርደር ኢንተርናሽናል አስፔክቱን ያያል። ባውንደሪ የሚለው ደግሞ ኢንተርናል አስፔክቱን ወይም የውስጥ የአስተዳደር ወሰኖችን ታሳቢ ያደርጋል። ስለዚህ በዚህ አይን አይተን ሊቃኑም በተለይ የፖለቲካ ሰዎች እና ፓርቲ መስርተው ህዝብን ወክለን አንድን አካባቢ ወክለን ለፖለቲካ ስልጣን እንወዳደራለን እንሰራለን የሚሉ ወገኖች የህዝባቸውን ስሜት፣ ፍላጎት፣ ውሳኔ ማክበር መቻል አለባቸው። አሁን ትልቁ ችግር ፖለቲከኞቹ ሁሉንም ነገር እንወስን ይላሉ። አሁን የራያ ጉዳይ ነው እንግዲህ ለአጀንዳ ሆኖ የቀረበው። በነገራችን ላይ 50,000 የሚለው የዩኤን ኦቻ ሪፖርት በአንድ አካባቢ ያሰፈረውንና የተቆጠረውን የተመዘገበውን ነው እንጂ በቤተሰብ በተለያየ አካባቢ የተበተነውን ወደ ደሴ የመጣውን የማያካትት ስለሆነ ከ50,000 በላይ የተፈናቀለ ህዝብ አለ። የህዝብ የሚያሳዝነው ሁኔታ አሁን አራተኛ ጊዜ ነው መፈናቀሉ። ከዚህ በፊትም 3 ጊዜ በተካሄደ ወረራና በነበረ ጦርነት ተፈናቅሎ ሲንገላታ የነበረ ህዝብ ነው። ያልተፈናቀለውም እዛው ባለበት አሁን እየተዘረፈ እየተንገላታ እንዳለ መረጃዎች አሉ። የሞቱ ሰዎች አሉ። በዚህ ግጭት ውስጥ ቁጥራቸው ብዙ ላይሆን ይችላል፣ የሞቱ የቆሰሉ። ስለዚህ ይሄንም ታሳቢ ያደረገ ለእነዚህ ከልብ በእርግጥም ለህዝባቸው የሚያስቡ ከሆነ በኃይል አንድ ነገር ተቆጣጥሬ እኔ የምፈልገውን ነገር አስፈጽማለሁ የሚለው መቆም መቻል አለበት። በውይይት በንግግር በሰላማዊ መንገድ ችግሮች እንዲፈቱ ለማድረግ ቁርጠኛ መሆናቸውን የሚያሳዩ ፖለቲከኞች ሊኖሩን ይገባል። ልሂቃንም ይሄን መደገፍ ማበረታታት አለባቸው። ከዚህ ከብሔር አስተሳሰብ ነገ አገር እሆናለሁ ብሎ የማስፋት የህዝብ ቁጥር የማብዛት የቆዳ ስፋትን የማስፋፋት አይነት አስተሳሰብ መቆም መቻል አለበት። ይሄን የሚያወግዝ እንዲህ አይነቱን ነገር የማይቀበል የህብረተሰብ ክፍል ሊኖር ይገባል። ይሄ አንዱ ነገር ነው። ሁለተኛ ህግ መከበር አለበት። ከነ ችግሩም ቢሆን ያለው ህገ መንግስት መከበር መቻል አለበት። ከነ ችግሩም ቢሆን የተፈረመው የሰላም ስምምነት ተከብሮ ከዛ በህግና ስርዓት ነው ተግባራዊ መሆን መቻል ያለበት እና ይሄን የማያከብር ይሄን ወደ ጎን የሚል ፖለቲከኛና የመንግስት ባለስልጣን መቼም ቢሆን ለህዝብ የሚቆም አይደለም። ለራሱና ለራሱ ጥቅም ብቻ የሚሰራ መሆኑን ነው የሚያሳየው። በዚህ መልክ እያጋለጡ መታገል፣ በዚህ መልክ እውነታውን እየተገነዘቡ
አብሮ ለመስራት መነጋገር መግባባት የሚጠይቅ ይመስለኛል። አመሰግናለሁ። ዶክተር ገብረ ኢየሱስ እርሶስ ምን ይላሉ? ፖለቲከኞች ሊቃኖች ባጦዙት ፖለቲካ ነው አሁን በተለይ በአማራና ትግራይ ክልል የተቀሰቀሰው ግጭት ብለዋል። በርካቶች ተፈናቅለዋል። ከዚህ በፊትም ከትግራይ የተፈናቀሉ አሉ፣ ወደ ቦታቸው መመለስ የሚፈልጉ አሉ። አሁንም የተፈናቀሉት ወደ ቤታቸው እንዲመለሱ ፕሪቶሪያ ስምምነት ተግባራዊ እንዲሆን እንደው በአጠቃላይ ምን መደረግ አለበት? የኔ ማጠቃለያ ምንድን ነው? ፖለቲከኞችም ህዝቡ መረዳት ያለባቸው ነገር አንድ ነገር መያዝ አለባቸው ነው። መጀመሪያ የአንድ ሀገር ሰዎች መሆናችን ማመን የግድ ይላል። ትልቁ ችግር ያለው ዶክተር ሲሳይ መንግስቴ እንዳለው ይሄ አገር መሆን ትችላለህ ምናምን የሚለውን በህግ ላይ የተቀመጠው ነገር ህዝቡ ጥርጣሬ ውስጥ የከተተው ይመስለኛል። ስለዚህ ኤሊቶች፣ ፖለቲከኞችና ሌሎች ኃይሎች እንዲያውም አማራጭ የሆነ የፌዴራል አረንጅመንት ቢያስቡ ብዬ ነው የማስበው። የኢትዮጵያ ፌዴራል አረንጅመንት ሁላችን ልናስበው የሚገባው ነገር አንደኛ አልተመጣጠነም። እንደ ሀረሪ አይነት እጅግ በጣም ትንሽና እንደ ሌሎችም አማራም ኦሮሚያም ሌሎችም አይነት ትልልቅ ክልሎች በህዝብ ብዛትም በመሬት ስፋትም ያልተመጣጠኑ ክልሎች የመኖራቸው አባዜ ለወደፊቱ ልናስብበት ይገባል። በኢሊት ደረጃ አንድ አገር አለን። በዚህ አገር ላይ የህግ የበላይነት መስፈን አለበት። በነፃ ውድድር ማመን አለብን። በየትኛውም ሄደን በነፃ መወያየት ትንሽ ድክመት የሚያሳይ ካለ በአፈርማቲቭ አክሽን ወይም ደግሞ በልዩ እገዛ ማብቃት እንደ ስትራቴጂ ወስደን የጋራ ነገር ብናስብ ነው። ይሄ የጋራ ነገር ስናስብ አማራው ለአማራ ብቻ፣ ትግራይ ለትግራይ ብቻ፣ ኦሮሞ ለኦሮሞ ብቻ ካሰበ ቋንቋችን ይለያያል፣ የምንነጋገርበት መድረክ ይጠፋል። ስለዚህ በአንድ አገር ሰዎች መሆናችን ማመን ቃርቃር እያለንም ቢሆን ዶክተር ገብረ ኢየሱስ ይሄን እንዳናደርግ ህገ መንግስቱ ገድቦናል ነው ያሉት ዶክተር ሲሳይ። በዚህ ላይ ምን ይላሉ? ተግባብተና የምንቀይረው አሁን እኮ ተመልከች፣ አሁን ለምሳሌ ህገ መንግስቱ ትግራይ አካባቢ ጠበቃ ነበረ። በእኔ ሰርቬይ የህገ መንግስት ጠበቃ ትግራይ ነበረ ሊባል ይችላል፣ ህዝቡም ጭምር። በአሁኑ ሰዓት እንደዛ አይደለም። የህገ መንግስት ፕሮቴክት እንዳላደረገው ለወደፊቱም ፕሮቴክት ሊያደርግ እንደማይችል በጣም እጅግ በጣም ብዙ የሆነ ሰው ግንዛቤ ውስጥ ገብተዋል። አንዳንዶቻችን ከጅምሩ ተቃውመናል። ከጅምሩ ዋስና ሊሆን እንደማይችል የጠብ መነሻ ሊሆን እንደሚችል በጥናትም በምርምርም ወርክሾፕ ላይ በማቅረብም ተሳትፈናል። ከጦርነቱ በኋላ ግን አሁን እጅግ በጣም ብዙ የሆነ ህዝብ ዋስና ሊሰጠው እንደማይችል እየተገነዘበ ይሄ ጥሩ እድል ነው። ኢሊቱም እንደዚሁ። ስለዚህ አማራጭ ሀሳቦችን ለማምጣት ለጊዜው የጠመንጃ አፈሙዞችን መዝጋት፣ ከዛ በኋላ ግን አማራጭ ብዙ ነገር ማየት። ለምሳሌ ብዙ ክልሎች እኔ አሁን ከሀምሳ እስከ ስልሳ ድረስ ክልሎች ሰጀስት አደርጋለሁ። ዝም ብዬ አይደለም። የታንዛኒያ 120 ያህል ብሔር አላት። ወደ 30 ምናምን ነው ክልሉ። ጋና በጣም 3-4 ጊዜ የሚያንስ ነው ከኛ በሳይዙ፣ ግን 16 ቁጥር ነው ያለው ክልሉ። ስለዚህ አንደኛ ሁለትም ሶስትም ሆነው ተባድነው ማዕከላዊ መንግስትን ቻሌንጅ የማያደርጉበት ሁኔታ መፍጠር፣ ሁለተኛ ልዩ ጥቅምና ልዩ ፍላጎት ላላቸው ሰዎች ደግሞ ያንን መብታቸውን ሊጠበቅ የሚችል ነገር በጋራ ሆኖ ዲዛይን ማድረግ። ግጭት ሌላ አገርም ነበረ፣ እንዴት ነው የፈቱት? ሰላም የማይፈልጉ ፖለቲከኞች በሚጠነስሱት ሴራ ነው ህዝቡ እንዲህ የቀጠለው ነው የሚባለው። በተለይ በሰሜኑ ክፍል ያለው ሴራቸውን ማክሸፍ፣ ሴራቸው እንዴት ነው የሚከሽፈው? ለምሳሌ አሁን ሚዲያ፣ ይሄ ሚዲያ አንቺ የምታቀርብ ሚዲያ ሀሳብ እያቀረብ ነው አይደለ እንዴ? በእንደዚህ አይነት ማክሸፍ በተገኘ መድረክ የህዝብ የሃይማኖትን በዩ የወጣትን በዩ የሴቶችን በዩ በሰርግም በገበያም የሰላም ኮንፈረንሶችን እንትን እያደረጉ የሰላምን በመስበክ ከፋፋይ ሀሳቦችን መቋቋም፣ በማህበራዊ ሚዲያም በተለያየ መልኩ ከፋፋይ ሀሳቦች ሲመጡ ህብረተሰብን የሚሳደብ ለግጭት የሚጋብዝ ነገሮች ሲመጡ ቻለንጅ ማድረግ ወይም ደግሞ ማጋለጥ፣ ለሰላም መስራት ድንበር ዘለል የሆኑ የእርዳታና የሰላም ተግባር ስራዎች። ለምሳሌ አሁን አንድ አባት ጎጃሜ ትግራይ ተርበዋል ብለው ንብረታቸውን ሽጠው ያደረጉት ነገር ኤግዘምፕለሪ ነው። ከዚህ መማር ነው፣ ከኛ አባት መማር ነው። ሌሎቻችን የእሳቸውን ፈለግ መከተል ነው። ሀሳብን ይህንን ሀሳብ መዝራት ነው፣ ማብዛት ነው። አመሰግናለሁ። አቶ መንግስቱ አሰፋ ማጠቃለያዎትን ይስጡኝ። የኔ ማጠቃለያ በአንድ የመጀመሪያው እንግዲህ በአሁን የተነሳው ግጭት ወደ ሌሎች ቦታዎች እንዳይስፋፉ መደረግ አለባቸው። ያ ማለት ሌሎች አወዛጋቢ ይገባኛል ጥያቄ ያለባቸው በተለይ ወደ ወልቃይት አካባቢ ወይ ደግሞ ምዕራብ ትግራይ አካባቢ አለ። ያ ነገር ወደ ራያ አካባቢ ወደ ተከሰተው አይነት ነገር እንዳይደረግ መደረግ አለበት። በሌላኛው መልኩ በፌዴራል መንግስትም፣ በአማራ ክልል መንግስትም፣ በትግራይ ክልል ባሉ የፖለቲካ ኃይሎችም መታወቅ ያለበት የተፈራረሙት የሰላም ስምምነት አለ። በዛ መሰረት የችግሮቹን የመፍቻ ሂደቶች ማድረግ አለባቸው፣ እርምጃዎችን መውሰድ አለባቸው። እንደገና ህዝብን ለሌላ ዙር የፖለቲካ ግጭት ማነሳሳት የለባቸውም ብዬ ነው የማስበው።
በመጨረሻም በአጠቃላይ ዶክተር ሲሳይም ዶክተር ገብረ ኢየሱስም ያነሱትን ሀሳብ እስማማለሁ። በመሰረታዊነት ደረጃ እነዚህ የሚቀርቡ ነገሮች አሉ። የኢትዮጵያ ህገ መንግስትም ከፋፋይ ነው፣ ክልሎች የራሳቸውን ሀገር እንዲሆኑ ያደርጋል፣ ህዝብን ይከፋፍላል፣ ግጭት ቀስቃሽ ነው፣ ግጭት ፈቺ አይደለም የሚለው ክርክር እንዳለ ሆኖ ይሄ ነገር ግን የቆየ ነው። የዚህ ችግር የዚህ መፍትሄ መምጣት ያለበት በውይይት ነው። ያ ውይይት ደግሞ አሳታፊ በሆነ ሁኔታ ነው መደረግ ያለበት። ሁሉን አቀፍ የሆነ የፖለቲካ ውይይት ያስፈልጋል፣ የፖለቲካ እርቅ ያስፈልጋል ኢትዮጵያ ውስጥ። እነዛ ነገሮች መምጣት አለባቸው። ይሄን ነው ማለት የምፈልገው። አመሰግናለሁ። በጣም አመሰግናለሁ ዶክተር ሲሳይ። የኔ ሀሳብ እንግዲህ እንደ መፍትሄ ወይም እንደ መውጫ አድርጌ ለመውሰድ የምችለው በሁለት ከፍዬ ላየው እሞክራለሁ። አንደኛው ከአጭር ጊዜ አኳያ ነው። ከአጭር ጊዜ አኳያ አሁን ለምሳሌ ራያ ላይ የተከሰተው ግጭት የትግራይ ታጣቂዎች በወሰዱት የኃይል እርምጃ ነው። እንግዲህ የአማራ ሚሊሻዎች ከአቅማቸው በላይ ስለሆነ አካባቢያቸውን ጥለው ወጡ። ያኔ ህዝቡም በዚያ ምክንያት ተፈናቅሎ ወደ አማራ ክልል ራያ ቆቦ ወረዳ ሰሜን ወሎ ውስጥ መጥቶ ከ50 ሺህ በላይ ተፈናቃይ እንዲኖር፣ ሌላው ደግሞ የተወሰነው ወደ ሰቆጣ የሄደበት ሁኔታ አለ። ስለዚህ ከዚህ በፊት በነበሩት 2-3 ወረዳዎች የተደናገጠ የፈራ ጉዳት የደረሰበት ችግር የገጠመው የህብረተሰብ ክፍል ስላለ ነው አሁን ቁጥሩ ጨምሮ በርከት ብሎ የመፈናቀል ሁኔታ ያጋጠመው። ይሄ ከአጭር ጊዜ አኳያ መስተካከል ስለሚኖርበት እነዚህ በኃይል አካባቢውን የተቆጣጠሩ ኃይሎች መመለስ መውጣት መቻል አለባቸው። ይሄ እንዲሆን ደግሞ የፌዴራል መንግስቱ ያስቀመጠው አቅጣጫ አለ። የጋራ ኮሚቴ፣ ብሔራዊ ኮሚቴ የሚባል አለ። የፌዴራል መንግስቱ የትግራይ ክልልና የአማራ ክልል አመራሮች ያሉበት የእነዚህን አካባቢዎች ችግር ለመፍታት እየተነጋገሩ የተቀመጠ አቅጣጫ አለ። ስለዚህ የሁለቱም ክልሎች ታጣቂዎች ከእነዚህ አካባቢዎች ይወጣሉ። የሁለቱም አስተዳዳሪ ወይም ከንቲባ ብለው የሾሟቸው ሰዎች እዛ አካባቢ አይኖሩም። እንደ ማንኛውም ነዋሪ፣ እንደ ማንኛውም ተወላጅ ወይም ነባር ነዋሪ ሊኖሩ ይችላሉ። ትጥቅ ይዘው ግን በአካባቢው እንደማይንቀሳቀሱ፣ ኃላፊነት ይዘው ሊሰሩ እንደማይችሉ የተቀመጠ አቅጣጫ አለ። በእነሱ ምትክ በህዝብ በቀጥታ የሚመረጥ አመራር ይኖራል። ያ በየደረጃ ያለ አስተዳደር በህዝብ የሚመረጥ ይሆናል። ይሄ ስራውን ይጀምራል። ለስራ ማስኬጃ የሚሆነው ከፌዴራል መንግስት በጀት እንደሚያገኝ ተቀምጧል። ከዛ በተወሰነ ጊዜ ልዩነት ህዝበ ውሳኔ ይደራጃል የሚል ነው። ስለዚህ ይሄን እውነታ አምኖ መቀበል በጣም አስፈላጊ ነው። እንግዲህ ግጭትም አለመግባባትን ለመቀነስና ለማስወገድ የዚህን አይነት ችግር ሊፈታ የሚችል አቅጣጫን መቀበል ያስፈልጋል። አሁን አንዱ ፈተና የሆነው ይሄን እንዲህ አይነቱን አቅጣጫ አሁን የትግራይ ክልል አመራሮች በተለያየ መልኩ አለመቀበላቸውን ሲገልጹ እንሰማለን። በመገናኛ ብዙሃንም በተግባርም ያሳዩት እሱን ነው። ስለዚህ ለህጉ ለተስማሙበት የሰላም ስምምነት መገዛት መቻል አለባቸው። ይሄ አንዱ ተደርጎ መወሰድ አለበት። ከአጭር ጊዜ አኳያ እሱ ነው ሊሆን የሚችለው። ከረጅም ጊዜ አኳያ ዘላቂ መፍትሄ ሊመጣ የሚችለው ህገ መንግስቱን በመሰረቱ መከለስ ያስፈልጋል። ህገ መንግስቱን በመከለስ ሂደት ውስጥ የፌዴራል አወቃቀሩ፣ የክልሎች አደረጃጀት እንደዚሁ አብሮ ሊከለስ ሊስተካከል የሚችልበትን አሰራር መንደፍና ተግባራዊ ማድረግ ይጠይቃል። ሁሉንም እሳቤዎች ግምት ውስጥ ማስገባት የመሬት አቀማመጡን፣ የህዝቡን አሰፋፈር፣ ቋንቋውን፣ ባህሉን፣ ማንነቱን፣ የታሪካዊ መሰረቱን እና ስነ ልቦናዊ አንድነቱን ታሳቢ ያደረገ የክልሎች አደረጃ እንዳ ተመጣጣኝነቱንም ጭምር በኢኮኖሚ በቆዳ ስፋት በህዝብ ብዛት ተመጣጣኝ የሆኑ ክልሎች ሊኖሩ ይገባል። አሁን ግን እንዳለው አንዱ በጣም ትንሽ ሌላው በጣም ትልቅ የሆንና መናናቁም ይኖራል። አንዱ በሌላው ላይ የሚፈጥረው ተጽዕኖ አለ። በፌዴራል መንግስቱን የመገዳደሩም ሁኔታ በዛው ልክ ይመጣል። እነዚህ አይነቶችን ተመጣጣኝ ሊያደርግ የሚችል እንደገና መስራት እንደገና መግባባት ያለብን ይመስለኛል። በዚህ ሂደት ስንግባባ ነው ዘላቂ መፍትሄ ሊኖር የሚችለው። አመሰግናለሁኝ። ወይዘሮ ቅድስት አሳልፍ ውይይቱን ይደምድሙልኝ። በተለይ አሁን በአማራና በትግራይ ክልል የተቀሰቀሰው ግጭት ከ50 ሺህ በላይ ህዝብ ተፈናቅሏል። ብዙዎች ተገድለዋል። በተለይ ህጻናትና ሴቶች በጣም ችግር ላይ ናቸው። ወጣቱ አሁን ግጭት ውስጥ እንዲገባ እየተገደደ ነው። ይህ እንደው በቃ ሊባል ይገባልና እንዴት ቢሆን ይሻላል? የማስተላልፈው ዛሬ በጦርነት የሚታመሱት ክልሎች በእኩል ያልተሳተፉበት ህገ መንግስት ዘሩ በቅሎ አድጎ አጨዳው ነው አሁን ህዝብም እየወሰደብን ያለው። ልጆቻችንም አምራች ሊሆኑ የሚችሉት ይችን የመሰለች ተፈጥሮ ያደላት ሀገር ላይ አምርተው እንዳይበሉ የሚያደርገው ያ ነው። ወንድሞቼ በበቂ አስረድተዋል። ስለዚህ እነኚህ ወንድሞቻችን ሌሎች እህቶችንም በእውቀት የተሞሉት ወደፊት መጥተው ነጻ ከተጽዕኖ የጠራ ስብስብ ትውልድን ለማዳን ተተኪን ለማዳን አገራችን የህሙማን በጣም የተጎዱ ሰዎች የአረጋውያን ያለ ጧሪ እንዳይቀሩብን ይሄ ዛሬ የቀረበው መፍትሄ ከበቂ በላይ ነው ብዬ እላለሁ። ሌላው ግን የሃይማኖት አባቶች ምህመን ህዝብ እንደ ህዝብ
የሃይማኖት ተቋማትን ይሁን ማህበራዊ ተቋማትን በሙሉ ይፈትሽና የራሱን ሁሉም የድርሻውን ተሳትፎ ያድርግበት። መንግስት ግን ከፍተኛውን ድርሻ ወስዶ በእናት ልመና የእናት ልመና ሲታስመልስ አንገት አያስቀልስ። እናቶች ደምን ባያለቀሱ መሆኑን ተረድተው ዋናውን ከፍተኛውን ድርሻ መንግስት ወስዶ ወደ ጠረጴዛ ውይይት መጥቶ ሀገራችንን መፍትሄ እንዲሰጣት እማጸናለሁ። በሁሉ እናቶች በተለይም በገጠሯ እናት በተለይም ልጇን እስካለ መቅበር ድረስ ደርሳ የሃይማኖት ቤተሰቦች ሁሉ ይህንን እየተመለከቱ ዝምታን የፈጠሩበት ሁኔታ በጣም ያሳዝናል። እና ህፃናት ያለ አባት ያለ እናት እቺ ነገ በጣም በታሪክም በፈጣሪ ሲት ለሚያስጠይቀን በልዑል አምላክ ስም በሚያምኑት ሁሉ እማጸናለሁ። እግዚአብሔር ይርዳን፣ መጨረሻችንን ያሳምርልን፣ ምክሩ ይቀጥል፣ ህዝብ ለህዝብ ያለው ውይይትና ግንኙነት ቢቀጥል መፍትሄ ይመጣል ብዬ አስባለሁ። እና እንተሳሰብ ነው የምለው። ደስ ብሎኛል በዛሬው ውይይት ፍሬያማ ያድርግልን ብዬ ደግሞ